ዛሬ ጁላይ 4 ነው። እንደም ደሞ የበደር የመጀመሪያ ቀን ነው። በዚህም ከተዘጋጁ ፕሮግራሞች መካከለ አንዱ ፋየር ወርክ ነው። ለታገር ክብር ሸማ በአብሮነት ህብር ግርማ እስላም ጸጋው ያዋደደን በተውሂድ ቃል የገመደ በብሪት ልንቆም የማንጥር መሐባ እንጂ ቂማን ቁጥር አላህ ሌላ የማንጠራ ከሱ ውጪ የማንፈራ ሙስሊሞች ነን የአላህ ባሮች ሰላም የሪሳላው ወታደሮች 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 ረሃችን ሰላም ፍትህ እንዳናፍር ነገፊት እውነታችን የለዋጫ መንገዳችን ብርሃን ብቻ በቁርአን ኪዳን የተሳሰ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምላችኋል እንደምናምሻችኋል። ዛሬ ምን ገኘው ሐሙስ ላይ ነው የበድር ጉባኤ የመክፈቻ ፕሮግራም የጀመረው። ልዩ በሆነ በኢድ ፌስቲቫል ነው የጀመረው። ከጀርባዬ የምትመለከቱት ለዚሁ ለበድር ጉባኤ መክፈቻ ፕሮግራም ላይ በሰፊው ተዘጋጅተንበታል በሚል ሲገልጹልን የነበረውን ነው እየተከታተላችሁት ያለው። ወደ ውስጥ ያለው ሁኔታ ምን ይመስላል፣ የልጆች መጫወቻ ያላቸው ስሜት ምን ይመስላል የሚለውን ወደ ውስጥ ገብተን እናስቃኛችኋለን። ሁለት ጅራ ባለቤት ሀበሻ ያአላህ በረከት على الداعي بإيماني على الإسلام رباني سأعلي رايتي دوما سأعلي رايتي دوما وأحمي صف إخواني وأحمي صف إخواني على الداعي بإيماني على الإسلام رباني سأعلي رايتي دوما سأعلي رايتي دوما وأحمي صف إخواني وأحمي صف إخواني مسلموش نن يا الله باروش سلام زنيري صلاة وتعدروش مسلموش نن يا الله باروش سلام زنيري صلاة وتعدروش ያንድነትን ማይናድ ኃይሉን የሁዋውን የላቀውሉ ማንበንደበቱ ይከራከራል የበድራን ባይመሰክራል በቁርአን ኪዳን የተሳሰርን ባንድነት ዜማ የተበሰርን በህብረት መንፈስ የተበጀን በበድር ድል የተዋጀን የጀህል ካስማ ፈረሰው ጀሊል ሀቁን አነገሰው ሐሰት ከእውነት ተለየ ብርሃን ድል ነስቶ ታየ በድር የድል ዓለሙ የዳኢም ምስል ቀለሙ እኩያ የለው ታሪኩ የኢማን ተምሳሌት ልኩ ሁሉ ባቅሙ እንዳሻ አጋጣሚ በዚህ ፕሮግራም ላይ በድንገት መተው ተሳታፊ የሆኑ እንግዳ አሉን። ከኢትዮጵያ ከሳቸው ጋር የተወሰነ ቆይታ እናደርጋለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክብርት ሚኒስተር ወይዘሮ ሁሪያ በመጀመሪያ ደረጃ በዚህ ፕሮግራም ላይ ስለአገኘሽ በጣም ደስ ብሎኛል።
በዚህ ፕሮግራም ላይ እንግዲህ ድንገት ነው የተገኘሽውና እንዴት አገኘሽው? በዚህ በበደር ጉባኤ በመሳተፍሽ እንደ አንድ ኢትዮጵያዊ ምን ተሰማሽ? አልሐምዱሊላህ ረብል ዓለሚን። ያው እንዳልከው ድንገት ነው የተገኘሁት። እኔ ለሌላ ጉዳይ ነው እዚህ ሀገር የመጣሁት። አጋጣሚ ግን ኤምባሲ አንድ ስራ ሰጥቶኝ እዛ ላይ ነው ኢንቫይት ያደረጉኝና በመጀመሪያ ደረጃ ከጠበቅኩት በላይ ነው የተሰበሰበው ህዝብ። ከሁሉም አሜሪካን ስቴት ካናዳን ጨምሮ በጣም በርካታ ሰው ኦኬ ተሰባስበዋል። እጅግ በጣም ደስ ይላል። በተለይ የሙስሊም ኡማው እንዲገናኝ እንዲሰባሰብ ሀገር ስትፈልገው ለተለያዩ ድጋፎች እንዲሰባሰብ እንዲመክር ትልቅ ቦታ የሚሰጥ ነው። በድር እንደሚታወቀው በማንኛውም ጊዜ በኮቪድ-19ም እንዲሁም ሀገር በምትፈልጋቸው እንግዲህ ሰው ስንሆን የተፈጥሮም የሰው ሰራሽ ችግሮች ያጋጥሙናል። በዚህ ጊዜ ደግሞ እርስ በርሳችን ስንደጋገፍ ችግሩን በጊዜ የመቅረፍ አኳኋኖች ይፈጠራሉ። በድር ደግሞ ሁል ጊዜ ቀዳሚ ሆኖ ይሄ ስብስብ ነው እንግዲህ ሀገርን በጀርባ እየደገፈ ያለውና እጅግ በጣም ደስ ይላል። ሲሰባሰብ አንደኛ ለኡማው ለዲኑ እንዲሰራ እንዲጠናከር ትልቅ ሚና ይኖረዋል። ከዛ ባለፈ ደግሞ ዘመድ እርስ በርስ ይገናኛል። ምክንያቱም እኔ እስካለኝ መረጃ በየአመቱ የተለያየ ስቴት እየተካሄደ ነው የሚከበረው እና ይሄ የተለያዩ ስቴቶችን የማየት እድል ገጥሟቸዋል ተሳታፊዎች። እንዲሁም ደግሞ ተጠፋፍቶ የነበሩ ዘመድ አዝማድ ጓደኛ እንዲገናኝ ትልቅ መድረክ ይፈጥራል። ከዛ በላይ ደግሞ የመማማሪያ መድረክ ነው ማለት ነው። በርካታ ጽሁፎች ይቀርባሉ፣ በርካታ የተሰሩ ስራዎች ይቀርባሉ። ሲቀርቡ ያልደገፈም የበለጠ እንዲደግፍ፣ ሲደግፍ የነበረውም በጣም ተጠናክሮ እንዲደግፍ የሚያደርግና በአንድነት ለሀገር እንዲሰሩ ለዲናቸው እንዲሰሩ ትልቅ ሚና አለው ማለት ነው። የአሜሪካ ኑሮ በጣም የማያገናኝ ነው። ይሄ ደግሞ ሰዎች እንዲደሰቱ፣ እንዲገናኙ፣ እንዲማማሩ ያደርጋቸዋልና እጅግ በጣም ደስ ይላል። እኔም ብዙ ነገር እየተማርኩ ነው ማለት ነው። ዛሬ መጀመሪያው ቀን ነው። ማሻአላ። እንግዲህ እንዲህ ያሉ ፕሮግራሞች እንዲህ ያሉ የበድር ጉባኤዎች ሲካሄዱ ከአሁን ቀደም እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ ጭምር የተሳተፉበት የበድር ጉባኤም እንደነበር እናስታውሳለን እና አንቺም እንደ አንድ ተሳታፊ በድንገት እንዲሆን የተገኘሽው ምን ስሜት ፈጠረብሽ? በተለይም ደግሞ አገር ውስጥ ያለውና ውጭ ያለው ማህበረሰብ እርስ በርስ ከመናበብ በሀገር ጉዳዮች ላይ በጋራ ከመስራት እንዲህ ያሉ ኮሚኒቲዎች የሚኖራቸውን ፋይዳ እንዴት ይገልጹታል? ያ አመሰግናለሁ። ያው ቅድም እንዳልኩት ስብስቡ አንድነታችን እንዲጠናከር ለሀገራቸው ያላቸው አቋም ተመሳሳይ እንዲሆን አንድነታቸው ተጠናክሮ ለሀገራቸው እንዲሰሩ በሚችሉት አቅም እንዲያበረክቱ ትልቅ ሚና ይጫወታል ማለት ነው። ስለ ሀገር ጉዳይ ምንድን ነው የሚለውን በጋራ የሚመክሩበት የጋራ አቋም የሚይዙበት መድረክ ነው የሚሆነው ማለት ነው። ለመደጋገፍ ለመሰባሰብ ትልቅ ሚና ይኖረዋል። በተለይ ደግሞ አይደንቲቲ ከሚለው ይጀምራል። ምክንያቱም እንዳየኸው በጣም ብዙ ቤተሰብ ከነ ልጆቻቸው ናቸው የሚመጡት እና እነዚህ ሰከንድ ጀኔሬሽን ናቸው። ብዙዎቹ እዚህ ሀገር የተወለዱ ናቸው፣ ግን ከየት እንደመጡ እንዲያውቁ መሰረታቸው ምን እንደሆነ እንዲያውቁ ትልቅ ሚና ይጫወታል። ኢትዮጵያውያንም ሙስሊሞች ነን። ስለዚህ እንደ ሙስሊም ለሙስሊም ማህበረሰቡ ማድረግ ያለባቸውን እየተማሩ ያድጋሉ። እንዲሁም ደግሞ እንደ ሀገር ኢትዮጵያ የምትባል ሀገር እንዳለቻቸው ለሀገራቸው መስራት እንዳለባቸው
ከማን እንደሆኑ ከየት እንደመጡ በደንብ አድርገው ማንነታቸው የሚቃኝበት ነው የሚሆነው ማለት ነውና ስብስቡ በጣም ትልቅ ሚና ነው የሚኖረው ማለት ነው። በተለይ አንድነትን ከመፍጠር ከመደጋገፍ ከመማማር እንዲሁም አንዳችን ለአንዳችን ያለንን ልብ ከማካፈል ትልቅ ሚና ይጫወታል። ስለዚህ ስብስቡ መጠናከር አለበት ብዬ ነው ማስበው። ብዙ ጊዜ እንደነዚህ አይነት አሶሲሽኖች ፋውንዴሽኖች የተለያዩ ግሩፖች ሲኖሩ ከጥቅማቸው ከፍተኛ ነው የሚሆነው ማለት ነው። ለሀገር የሚሰጡት ጥቅም ለአንድነት እንግዲህ ሀገር በሁላችንም ነው የምትገነባውና እያንዳንዱ የድርሻውን እንዲወጣ ትልቅ ሚና ይጫወታል። ስለዚህ መጠናከር አለበት ብዬ አስባለሁ። ይሄ እዚህ ብቻ ሳይሆን ግን ወደ ኢትዮጵያም ሰብሰብ ብሎ ኦፍ ኮርስ ከዚህ በፊት ኢትዮጵያ ተካሂዶ ነበረ። አሁን ደግሞ የበለጠ ምንድነው ያለው ሀገር ላይ ለውጥ ምን መደገፍ እንችላለን? በተለይ ልጆች ደግሞ እዛ ሄደው በደንብ ሀገራቸው እንዲያዩ እንዲማሩበት ስለሀገራቸው ሞር እንዲሰሩ ስለሚጠቅም የእንደነዚህ አይነቶች ልክ የዚህን ያህል እዚህ የተሰበሰበ ያህል ወደዛ ሀገር ደግሞ ከነ ልጆቻቸው መጥተው ማክበር ቢቻል የበለጠ ጠንካራ የሆነ ትልቅ ስራ ይሰራል ብዬ አምናለሁ ማለት ነው። እጅግ አድርገን እናመሰግናለን ክብርት ሚኒስትር። ጀዛኪላ ኸይር። እኔም አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁ ከክብርት ሚኒስትር ወይዘሮ ሁሪያ ጋር ያደረግነውን ቆይታ ነበረ። አሁን ደግሞ ወደ ውስጥ ገብተን ያለው ሁኔታ ምን ይመስላል የሚለው እናስቃኛችኋለን። እጅግ አድርገን እናመሰግናለን። መልካም ቆይታ። ሁለት ሀገር ክብር ሸማ በአብሮነት ህብር ግርማ ኢስላም ጸጋው ያዋደደን በተውሂድ ቃል የገመደን በብሪት ልንቆም የማንጥር መሐባ እንጂ ቂማን ቁጥር አላህ ሌላ የማንጠራ ከሱ ውጪ የማንፈራ ሙስሊሞች ነን የአላህ ባሮች የሰላም ዘንግሪ ሳላፍ ወታደሮች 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 ርሃችን ሰላም ፍትህ እንዳናፍር ነገ ፊት እውነታችን የነዋጃ መንገዳችን ብርሃን ብቻ በቁርአን ኪዳን የተሳሰር በአንድነት ዜማ የተበሰር በሸሃዳ ይዘን ኪዳን ባንተ ውዝነት ለመዳ የማንዞልም የማንበድል ከፍትህ ልክ የማንጎድል የርህራህ የዝነት አርማ የስነ ምግባራው ድማ የአገር ፍቅር መስፈሪያ መከበሪያነን መታፈሪያ የሁለት ሂጅራ ባለቤት ሀበሻ ያላ በረከት አደዳዒ ቢማኒ عدل الاسلام رباني سعلي رايتي دوما سعلي رايتي دوما واحمي صف اخواني واحمي صف اخواني انا الداعي بايماني عدل الاسلام رباني سعلي رايتي دوما سعلي رايتي دوما واحمي صف اخواني واحمي صف إخواني
ሙስሊሞች ነን የአላህ ባሮች ሰላም የሪሳላው ወታደሮች ሙስሊሞች ነን የአላህ ባሮች ሰላም የሪሳላው ወታደሮች ያንድነትን ማይናድ ኃይሉን የሁዋውን የላቀውሉ ማን በአንደበቱ ይከራከራል የበደራን ባይመሰክራል በቁርአን ኪዳን የተሳሰርን በአንድነት ዜማ የተበሰርን በህብረት መንፈስ የተበጀን በበድር ድል የተዋጀን የተከበራችሁና የተወደዳችሁ የሃሩን ሚዲያ ተመልካቾቻችን ዛሬ እንግዲህ እለተ ሐሙስ ላይ ነው የምንገኘው። ምናልባት ይህን ፕሮግራም ጁማም ኮርም ተከታተሉት የበድር የመጀመሪያው መክፈቻው ቀን ዛሬ ጁማ ነው። ቬንደሮች ያሉበትን ቦታ ቅድም መጫወቻውን ቦታ አስጎብኝተናችኋል። አሁን ደግሞ ቬንደሩን ጋር ነው ያለነው። እዚህ ደግሞ የበድር ኢትዮጵያ ፕሬዚዳንት የሆኑትን አቶ አህመድ ወርቁን አግኝቻለሁ። እና እንዴት አገኘው እንግዲህ እንደ በድር አዘጋጅ እናንተ ስትዘጋጁበት ብትከርሙም ያሉትን ነገሮች ደግሞ መታችሁ በአካል ስታዩ የሚኖረው ስሜት ይኖራልና ከአቀባበሉ ላይ ሻጅ ጋር ተገናኝተን ነበር። አሁን ደግሞ እዚህ ነው የተገናኘ ነው እና እስኪ ያለን ስሜት አጋራል። ማሻአላ ጀዛከላ ኸይር ብራዘር አብዱራሂም። እንደሁሌም ወላሂ የዳላስ ኮሚኒቲ እኛ ከጠበቅነው በላይ ነው ይህን ፕሮግራም ያዘጋጀው። ቀን እንግዲህ ስንመጣም የነበረውን አቀባበል ሁላችንም ያየነው ነው። ከዛ ባሻገር ደግሞ ዘንድሮ አመት የኮንቬንሽኑን መጀመሪያ መክፈቻ በተለይ ወደ ውጭም አካባቢ አይተነው ሊሆን ይችላል የአካባቢ ማህበረሰብ ቁጥሩ ይሄን የማይባል በብዙ ሺህ የሚቆጠር ህዝብ የተሳተፈበት የመክፈቻ ፕሮግራም ነው ያደረጉት። እንደሚታወቀው ለመጀመሪያ ጊዜ ኢንዲፔንደንስ ደይ የበድር ኮንቬንሽንና ኢንዲፔንደንስ ደይ የተጋጠመበት ቀን ነው እና ይሄን አስመልክተው እነሱም የኤድን ፕሮግራም የበድር መክፈቻና ኢንዲፔንደንስ ዴይንም አንድ ላይ አድርገው የፋየር ወርክ ውጭ አዘጋጅተዋል። ሰው በጣም በአማረ በደመቀ ደስ በሚል ድባብ ነው ኮንቬንሽኑ የጀመረው። በእውነት ይህንን ሲያደርጉ ለከረሙ የኮሚኒቲው አመራሮች፣ አካባቢ ማህበረሰቦች ሁሉንም በዚህ አጋጣሚ እንደ በበድር ኢትዮጵያ ስም ሆኜ ላመሰግናቸው ይገባል። ማለት ማህበረሰባችን በዚህ ደረጃ ተነፋፍቆ እንዲገናኝ የሚደረጉ ስራዎች እየተጠናከሩ መቀጠል እንዳለባቸው እናምናለን። አልሐምዱሊላ ይሄ ደግሞ ከቅርብ ጊዜ ሄድ ደግሞ በተለይ የበድር ኮሚሽን ከአመት ወደ አመት በከፍተኛ ሁኔታ በከፍተኛ ድምቀት እየጨመረ እየደመቀ የአካባቢ የሰሜን አሜሪካ ያለው ማህበረሰብ ወደ አንድነት እያመጣ በሁሉም ዘርፍ በሚመለከተው ነገር ሁሉ ማህበረሰብ ተሳታፊ እንዲሆን እያደረገው ነው ያለው። ወጣቶቻችን፣ ልጆቻችን፣ እህቶቻችን፣ አዋቂው፣ ዳኢው፣ ምሁሩ ሁሉንም ደስ በሚል መልክ በኢትዮጵያዊነት ጥላ ስር አሰባስቦ እንደዚህ አይነት የአማረ ፕሮግራም እያደረገ ነው ያለው። ምናልባት አሁንም ቢሆን በዳላስ እና አካባቢ ያላችሁ ማህበረሰቦች፣ ዩስተን ያላችሁ ይህ ፕሮግራም እንዳያመልጣችሁ ኑና ይህን ፕሮግራም ተቋደሱ ከኛ ጋር ማለት ፈልጋለሁ። ይህን ይመስላል ወንድሜ አብዱራሂም። ጀዛከላህ ኸይር ወንድሜ አህመድ። በቀጣይ ቀናቶችስ ምን ይጠበቃል የሚለውን እና የምታስተላልፈው መልካም። መልካም እንግዲህ በቀጣይ ቀናቶች ያው እንደ ሌላው ጊዜ በአዳራሽ ውስጥ የተለያዩ ፕሮግራሞች ይኖሩናል። አንደኛ ሜን ሆሉ ላይ በጣም ትላልቅ ክቡር እንግዶች አሉን። ክቡር ዶክተር ሼህ ሀጂ ቱፋና ሼህ ሀጂ ኢብራሂም ቱፋና ክቡር ዶክተር ሼህ ሱልጣን አማን፣ ሼህ አሚድ ሙሳ፣ ኡስታዝ ዩሱፍ እንዲሁም ከመንግስት አካል በኩል እነ ዶክተር መሐመድ አሉ። እህታችንም በሚኒስትር ደረጃ ያሉት ወይዘሮ ክብርት ወይዘሮ ሁሪያ እሳቸውም ተገኝተዋል እና ከየኮሚኒቲው በርካታ ትላልቅ ዳአዮች፣ ምሁራኖች፣ ወጣቶች በሁሉም ዘርፍ ላይ ያሉ ተገኝተዋል። ለልጆች ሰፊ ፕሮግራም አለ፣ ለወጣቶች የራሳቸው ፕሮግራም አለ፣ ለአዋቂ ፕሮግራም አለ። ሁለገብ የሆነ በጣም ደስ የሚል ሁሉንም ያማከለ ፕሮግራም ነው ያለው።
በዚህ ፕሮግራም ደግሞ በድር በርካታ ነገሮችን በድር በዚህ ፕሮግራም ላይ በርካታ ነገሮችን ተምሮበት የሚያልፍበትም ነገሮች ይሆናል። ለመጪው ለሚደረጉ ጉባኤዎች በተሻለ መልኩና በተለይም ደግሞ በውጪው ማህበረሰብ ያለውን ይሄ ክፍተቶችን አጥበን ይሄድን ባለንበት ወቅት የበለጠ ያንን ድጋፍ የሚሆን ነገሮችን እናገኛለን ብለን እናስባለን ኢንሻአላህ። እንግዲህ ፕሮግራሙ ላይ ተካፍለን ደግሞ ጨርሰን ለመጨረሻ ያለን መግለጫ አውጥተን እንዲሁ ከተወዳጁ ሀሮን ሚዲያ ጋር የነበረውን ድባብና ያለውን ነገር ሁሉ ወድጋይ መጥተን እናስረዳ ይሆናል። እንግዲህ ይሄን ይመስላል ኢንሻአላህ። ጀዛከላህ ኸይር ጅጋርከና አመሰግናለን አህመድ። ጀዛከላህ ኸይር مرحبا ሽክራ የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ በዚሁ በቬንደር የሚኖረንን ቆይታ እንደቀጠልን ነው። ኢንሻአላህ የተለያዩ እንግዶችን አሁንም አናገራችን እንቀጥላለን። አብራችሁ ነው ነው ሁለታገር ክብር ሸማ በአብሮነት ህብር ግርማ ኢስላም ጸጋው ያዋደደን በተውሂድ ቃል የገመደን በብሪት ልንቆም የማንጥር መሐባ እንጂ ቂማን ቁጥር አላህ ሌላ የማንጠራ ከሱ ውጪ የማንፈራ ሙስሊሞች ነን የአላህ ባሮች ሰላም የሪሳላ ወታደሮች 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 ርሃችን ሰላም ፍትህ እንዳናፍር ነገፊት እውነታችን የለዋጫ መንገዳችን ብርሃን ብቻ በቁርአን ኪዳን የተሳሰር በአንድነት ዜማ የተበሰር በሸሃዳ ይዘን ኪዳን ባንተ ውዝነት ለመዳን የማንዞልም የማንበድል ከፍትህ ልክ የማንጎድል የርህራህ የዝነት አርማ የስነ ምግባራው ድማ የአገር ፍቅር መስፈሪያ መከበሪያነን መታፈሪያ የሁለት ሂጅራ ባለቤት ሀበሻ ያአላህ በረከት አደዳዒ ቢማኒ عمل الاسلام رباني سعني رايتي دوما سعني رايتي دوما واحمي صف اخواني واحمي صف اخواني انا الداعي بايماني عمل الاسلام رباني سعني رايتي دوما سعني رايتي دوما واحمي صف اخواني واحمي صف اخواني مسلموش نن يا الله باروچ سلام زن يري سلا وتادروچ مسلموش نن يا الله باروچ سلام زن يري سلا وتادروچ ያንድነትን ማይናድ ኃይሉን የሁዋውን የላቀውሉ ማንበንደበቱ ይከራከራል የበደራን ባይመሰክራል በቁርአን ኪዳን የተሳሰር ባንድነት ዜማ የተበሰር በህብረት መንፈስ የተበጀ በበድር ድል የተዋጀ የጀህል ካስማ ፈረሰው ጀሊል ሀቁን አነገሰው ሐሰት ከእውነት ተለየ
ብርሃን ድል ነስቶ ታየ በድር የድል ዓለሙ የዳኢም ምስል ቀለሙ እኩያ የለው ታሪኩ የኢማን ተምሳሌት ልኩ ሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን አሁን የምንገኘው በቢላል ዳላስ ባዘጋጀው የበድር 2024 ኮንቬንሽን ላይ ነው አሁን ከፊልፍቴ የሚገኙት የቢላል ዳላስ ኮሚኒቲ ፕሬዝዳንት የሆኑት ዶክተር አብዲን አግንተናል ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ እንግዲህ ለብዙ ጊዜ ተዘጋጁበት የነበረው ፕሮግራም ስለሆነ እንኳን አደረሳችሁ ማለት ፈልጋለሁ والله እንኳን አብሮ አደረሰን እናንተም ጀዛኩሙላህ ኸይረን እንግዲህ ያው አክብራችሁ ጥሪያችንን መጣችሁሃል ሌሎቹ ማሻአላ ተዓላ ያው እንግዲህ ተባብረን አብረን ኢንሻአላህ ተዓላ ተነጋግረን ተመካክረን خير نغير من نسرابت نغير نون الله سبحانه وتعالى نلمنه ولن نجد ان شاء الله تعالى جزاك الله خير من يمسلو نبر ماشيم كونفنشن مازجاجت يالو دكام لفات قلال ارلمنا يالفو عند عامتم ليون يشلال كذا بفيم ليون يشلال زغيت جمراچو من يمسل نبر هيدتو كجربا يالو نغير سكي بتوصل ملكون قانيا ما شاء الله والله ياو انجدي بالفو عامت ذا دي سي لاي يالن هي كونفنشن ود دالاس اندمي متا يعني يمكن لي كونفرميشنو كمتا بهالا الحمد لله رب العالمين يا جماعه اكسايتد هونو يعني يو نو هنا الكونفنشن يو نو اي تكساس منجد وي نو ان تكساس ايفرثينج از بيج يبال لنا بس كي سوو ميمطاو بمولو ان شاء الله تعالى طرو تزتا يزوبت يمهد كونفنشن دي هون من النادر بميل ما شاء الله تعالى ايرلي اون نو يجمرنا زوجتون الحمد لله رب العالمين يا ونجدي كم هاكلاتين كجماعهتين مهاكل كلهم يا جماعه جروب واتاتوتشين تلالقوتشين سيتوتشين كلهم كاتتا يعني اد هوك هنا كوميتي اكوكو مننا ما شاء الله تعالى يا كوميتي انجدي ان شاء الله تعالى بمجمر يا درجه كبالفوت كونفنشنوچ ياييناچو طرو طرو نغروچ مندناچو ياييناچو دمو عندان تنش طرو يعني تنش غودل يال نغروچ مندناچو ميلون بسو لاي تنساننا لين ما شاء الله تعالى كذا بهلا ايهنن كونفنشن يميمطون غودوچون انجوي يميادرغوت انديون لمادرك انجدي بي يعني ايفري ستيب اوف ذا وين انجدي سيسرابت ينبرو بالله سبحانه وتعالى رب العزه انجدي فقاد يا وزاري درسنا الله سبحانه وتعالى انجدي فقادو كهونلن ያን ሁሉ ፕላን ወደ ስራ ለመገልበጥ ነው እንግዲህ ምን ሞከር ያለ ነው አላህ Subhanahu Wa Ta'ala ይርዳን ማሻአላ ዛሬ እንግዲህ የመጀመሪያው ቀን ላይ ነው የምንገኘውና የመጀመሪያውን ቀን እንዴት አገኘው እንዳሰባችሁ ትኖላችኋል ምን ይመስላል በርግጥ የሰውን ስሜት እኔ ያናገርኩታለ ስንት ተመልካቾችም ያዩታል እስኪ አንተ እንደ ፕሮግራም አዘጋጅ ምንድነው ስሜት አንተ والله በጣም ደስ ይላል يعني በመጀመሪያ ደረጃ ይሄኛውን የዛሬ ያው July 4th ስለሆነ July 4th is an American event especially the Texas Texas in yani is part of our DNA yezi July 4th nagarna nge nageru qanochu magtamacho mashallah ta'ala trohuna and then yani nya jama'a ndinno yemataw hasab ihinn ye July 4th eventun it's not just yani benya bahafizoch bicha limited sayhon eski expand na dirgaw lelochum zi yani masajido juriyachin yallu sowochum abren na dirgaw yemil mashallah ta'ala hasabu matanna ahun mashallah ta'ala expect ka dirgno belayno sowoch yemottut so far ያገኘነው ፊድባክ እንግዲህ አልহামዱሊላሂ ረብል ዓለሚን በጣም ጥሩ ጥሩ ደስ ደስ የሚል ነገር እየሰማነው هذا بالرب العزه رب العزه بسو فقادنا يهونه እንግዲህ ان شاء الله تعالى አሁንም ይሄው ይሄ በጥሩ የተነሳው ነገር ጥሩ ጥሩ ሆኖ የሚቀጥሉት ቀናትም እንዲመጡ ان شاء الله تعالى الله ينلمنا ولا انتم ደሞ ان شاء الله تعالى እስቲ ምን ማድረግ ይችላል ነገር ሁላችንም እናደርጋለን ማሻአላ መርሐባ ان شاء الله ቀጣዮቹ ቀናቶቹ ፕሮግራም አሉና እሱን አስመልክቶ እንዲሳተፉ እዚህ አካባቢ ያሉትም በቅርብ ርቀትም ያሉትም ጨምሮ አሁንም መምጣት የሚችሉበት እድል ይኖራል በያስባለውና ለነሱ እንዳጠቃላይ ምን ተመክራለ እንዲሁም ደግሞ ከፊታችን ይሄንን ዓላማ ስታዘጋጁ በአንኛነት ዓላማ ያደረጋችኋቸው ብዙ ነገሮች ቢኖርም በአንኛነት ደግሞ ከቢላል ማከል ጋር ተያይዞ ያሰባችሁትም ነገር አለና እስኪ ስለሱም ያለው ነገር አነገራለሁ ኢንሻአላህ ተዓላ እንግዲህ ያው ሁሉም ብዙ ኮሚኒቲዎች ያለፉበት እንዳሉት የኛም ጀማዓ يعني የትውልድ يعني ትራንስፎርሜሽን ላይ ነው ያለነው የመጀመሪያው ጀነሬሽን እዚህ መጥቶ ማሻአላህ ተዓላ አገሩን ያቀናው መንገዱን ያቀናው ጀነሬሽን አሁን ወደ ሁለተኛው ጀነሬሽን የሚያሻግርበት ጊዜ ላይ ነውና ይሄ ሁለተኛው ጀነሬሽን ደግሞ يعني ፍላጎቱ ከጊዜው ጋር ይሄደ መሆን አለበት በፊት የነበረው ትራዲሽናል ቲንኪንግ ኢዝ ኖ ሎንገር ወርኪንግ ስለዚህ ይሄንን የአዲሱን ጀነሬሽን يعني ፍላጎት የሚያሟላ يعني ደሞ ብዙ ቻሌንጆችም አሉ ዘሬ በሁን ጊዜ እንደምናየው እነዚህ ቻሌንጆቹንም ደሞ መቋቋም የሚያስችል ኢንሻአላህ ተዓላ አልተርኔቲቭ የሆነ የራሳቸው የሚሆን ነገር ብለን ለማዘጋጀት ነው እንግዲህ የጀመርነው ኢንሻአላህ ተዓላ ይሄ just የቴክሳስ ብቻ ፕሮብለም አይደለም የቴክሳስ ብቻ ቻሌንጅ አይደለም ሁሉም ጀማዓ ያለበት ቻሌንጅ ነውና ኢንሻአላህ ተዓላ እንግዲህ ተባብረን ለ يعني قديمون ጀነሬሽንም ፍላጎት ያሟላ ያዲሱን ጀነሬሽንም ደሞ ፍላጎት ኢንሻአላህ ተዓላ ያሟላ ከጊዜው ጋር የሄደ
ستيت اوف ذا ارت يهون ان شاء الله تعالى سنتر ولا ما ادري من نفلقه بعزه الله عز وجل دمو بوهلام دمو هو عدقو فول فليج تمرت بيته من ديون مالتنا ان شاء الله تعالى يعني يا حبشه تولد بلدي الله تشولجوتش مالتنا كالتشر تشونم ما شاء الله تعالى يعني دينا تشونم ابرو اتامرو مهدو بث نغل ما ادري من موكر يالناونا الله سبحانه وتعالى يردان ياون قدي اندمي بالو عند جاي تشبچم every community የሚያደርገው ነገር ሌላውም community ሁሉ ተባብሮ ነው ኢንሻአላህ ተዓላ መስራት ያለበት ተስፋ እናደርገው ሁሉም ሰው የዚህ ቻሌንጁ يعني ገፈት ቀማሽ ስለሆነ ሁሉም ተባብሮ ኢንሻአላህ ተዓላ ይሄንን እንግዲህ እንደዳላስ እንደ ሐሳብ ያነሳነው ነገር ተባብረን ወደፊት እናረጋዋለን ብለን ተስፋ እናረጋለን ሁሉንም ጀማዓ ኢንሻአላህ ተዓላ እንደዚህ خير اخيار ሆኖ ነገሮች ላይ እንዲተባበሩን በዚህ አጋጣሚ ለመጠየቅ እንፈልጋለን ኢንሻአላህ ተዓላ ጀዛከላ خير ዶክተር አብዲ በቀጣይ ቀናት መልሰን እናገኛለን መልካም ሁሉን መኛለን በእኛ መኩል በሁሉም መንገድ ከጎናችሁ ነን ጀዛከላ خير የተከበራችሁና የተወደዳችሁ ተመልካቾቻችን ቀደም ሲል ቆይታ ያደረግነው ከዶክተር አብዲ የቢላል ኮሚኒቲ ፕሬዝዳንት ጋር ነው እንግዲህ ኮንቬንሽኑ አስመልክቶ የነበረውን የዝግጅት ሂደት ምን ይመስላል የሚለውን ቀደም ሲል ገልጸውልናል ማዕከሉን ለመገንባት ደግሞ ወደፊት ሰፊ ስራዎችን ለመስራት እንቅስቃሴ እያደረጉ እንዳሉ ገልጸውልናል እጅግ አድርገን እናመሰግናለን السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته سمش ما انه اسمع سنت عمتش نو سنت عمت واج سنت عمتش نو داري فاي واج از يور مسج فور يور مام اند فور يور داد اي ام اي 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 لاف يو ماما مي اند دادي يو بي سو كايند تو مي اي لاف يو فرام اسمع ما شاء الله ما شاء الله جزاك الله خير شكرا ان شاء الله هذا عايزن كدال بانت وزنت لمدا يمان ظلم يمان بدل كفته لك يمان قدل يريه الله يزنت ارما يسن مكبرا ودم السلام عليكم ورحمة الله وبركاته السلام عليكم ورحمه الله وبركاته تكبراتنا تكبراتنا ተመርካጆቻችን እንግዲህ ከኋላ የምትታዩት ዛሬ ጁላይ 4 ነው እንደም ደግሞ የበደር የመጀመሪያ ቀን ነው በዚህም ከተዘጋጁ ፕሮግራሞች መካከል አንዱ ፋየር ወርክ ነው እንግዲህ የፋየር ወርኩ ከጀርባ የምትታዩት ነው ዛሬ አሜሪካ ደግሞ ጁላይ 4 የነጻነት ቀን ነው የበደር የመጀመሪያ መክፈቻው ፕሮግራም የዩጎነ መልኩ የፋየር ወርክ ፕሮግራሞችን ለማየት ሳናት ለተለያዩ ቦታዎች ሄዳሉ ነገር ግን የበደር ጉባኤ የተከፈተበት ቀን ዛሬ በመሆኑ በዚሁ ቀን እንዲካተት በማለት የፋየር ወርክ ተዘጋጅቶ ነው ተጀርባ እንግዲህ እንደምታዩት የፋየር ወርኩ እጅግ በጣም በተለየ መልኩ የተከናወነ ይገኛል ይህንን የፋየር ወርክ ፕሮግራም በርካቶች የጎበኙት ይገኛሉ እጅግ በጣም ደስ በሚል ሁኔታ ፋየር ወርኩ ቀጥሏል ኢንሻአላህ ፋየር ወርኩን አስመልክቶ ደግሞ ወጣቶች ዶን ኢንተርቪው ያ Okay, tell me your feeling about today, this firework. Very, very beautiful place. Fireworks, very beautiful. You, a lot of fun, the food, everything. You enjoy? Yeah, of course. What is your feeling today about firework and about all program? It feels great to be with the community, you know, it feels nice. You feel good? Yeah, I feel you very enjoy? Good. Yeah, I enjoy. You want to come to next year? Yeah, yeah, definitely. Inshallah. Jazakallah khair. Where are you from? You come from? I'm from Dallas here. From Dallas here, yeah, mashallah. Yeah. You enjoy? Huh? You enjoy? Yeah, yeah. Jazakallah khair. Shukran. Wow. Shukran. Okay, wa salaam wa rahmatullah. What's your name, brother? Zidan Adam. Mashallah. What's your feeling today by firework, by every program? This is what? What's your feeling today? Oh, I'm program? Feeling great. Alhamdulillah. You know, it's just nice to be with my family, everything. Yeah, I'm so happy. Mashallah. You enjoy? Yeah, I enjoy. ما شاء الله جزاك الله شكرا حبيبي اوكي شكرا حبيبي وعليكم السلام ورحمه الله وبركاته What is your name brother My name is Mahir How old are you I just turned 20 It's a beautiful day you know I'm happy to be here Great event hosted by Harun Media جزاك الله Yeah I'm just happy to be here man جزاك الله خير شكرا حبيبي
ያገር ፍቅር መስፈሪያ መከበሪያነን መታፈሪያ የሁለት ሂጅራ ባለቤት ሀበሻ ያላ በረከት على الداعي بإيماني على الإسلام رباني سأعلي رايتي دوما سأعلي رايتي دوما وأحمي صف إخواني وأحمي صف إخواني على الداعي بإيماني على الإسلام رباني سأعلي رايتي دوما سأعلي رايتي دوما وأحمي صف إخواني وأحمي صف إخواني مسلموشنا يا الله باروش زلام زنيري زلا وتادروش مسلموشنا يا الله باروش زلام زنيري زلا وتادروش Okay, well, assalamu alaikum wa rahmatullahi wa barakatuh. What's your name, brother? My name is Akram. Mashallah, where are you from? I'm from Dallas. From Dallas. What is your feeling today, July 4 and Badr Convention? What is your feeling today? Alhamdulillah, it's amazing. Mashallah. I really like you. You play, you enjoy? Yeah, alhamdulillah. Mashallah. Jazakallah khair, brother. Shukran, habibi. Assalamu alaikum wa rahmatullahi wa barakatuh. Assalamu alaikum wa rahmatullahi. Assalamu alaikum. Wa alaikum assalam wa rahmatullahi wa barakatuh. What is your name? Mahir. Well, from where we come? Austin, Texas. Oh, Austin, Texas. How is your feeling today? Tell me about today, what you feel. I feel very happy today. MashaAllah. You're a Charo Media? Yes. MashaAllah. Jazakallah. Tell me your message for your mom, for your dad. Express your love. Okay. Dad, if you're watching this, assalamu alaikum. I love you a lot, and I wish you would be here. I also love my mom too. If she, I also want her to watch this, and I love everyone very much. Jazakallah khair. Shukran, habibi. Okay. Assalamu alaikum wa rahmatullahi wa barakatuh. Wa alaikum assalam. What is your name? Milha. What? Milha. Milha. Mashallah. How old are you? Good. I'm 8. How old are you? 8. 8, mashallah. What is your feeling today? Happy. You enjoy? Yeah. Where you play? I played in the waters. In the water, okay. You see the firework? Yeah. What is your feeling today? You enjoy? Yes. Mashallah, mashallah. Jazakallah shukran. Assalamu alaikum wa rahmatullahi wa barakatuh. Wa alaikum assalam. What is your name? Musab. Musab, mashallah. How old are you? 8. Amarinya tchilale ndi? Aw. Mashallah. Yetne yetoldelko? Ezi. Ezi toldeno amarinya yetalko? Mashallah. Mana astemar amarinya? Ethiopia. Ethiopia ida nebere ndi? Aw. Mun yahal gize koye? Assalamu alaikum. Min malakta alle? Min malakta alle letemerkatoch? Abdi Hussein. Please come to the mic area. Your dad is looking for you. Indesala. Ramzi. Habibi Hussein. Manalkay habibi. Ini ara ragam. Malakt min ma tastalalfal ihen program la zegajut. Enjoy adarak? Ha. Min malakt tastalalfillachual. Men? Min malakt tastalalfillachual. What is your message about the program? It was good. It was good, mashallah. Enjoy. Okay, habibi. I hope my family wants. Ashi, marhaba, ashi. Assalamu alaikum wa rahmatullahi wa barakatuh. Wa alaikum assalam wa rahmatullahi. What is your name? Junaid. How old are you? Asr. Asr, amarnya silala ndi? Ha. Mashallah, mashallah. Sintanya kfilna? Amistanya. Amistanya, mashallah. Ye zari u program ndich nabar, iski ndich asalaf ki zari? Toh nabar, betambuzu waha nagar uchu nabar, na... መጫወቻ ነበር እና እናቴ ልብስ she's selling clothes. Oh, mashallah. You enjoy? ተጫወትክ? በደም ተጫወትክ? እንጆ አደረክ? Yes.
ማሻአላህ የነ ፕሮግራም ላዘጋጁት ምን መልእክት አስተላልፈላችኋል ይሄን ላዘጋጁ I would say thank you for all the hard work they put into the toys, the fireworks and all the stuff they did Jazakallah khair mashallah gawaz okay habibi የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ እንደምታዩት ልጆቹ ጭምር በጣም ደስ ብሏቸዋል በጣም ኢንጆይ አድርገዋል የተሰማቸውን ስሜት እየነገሩኝ ነው ሰላም አለይኩም ወራህመቱላሂ ወበረካቱ አለይኩም ሰላም ወበረካቱ ማን ነው ስምሽ ሀጅራ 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 ማሻአላ አማርኛ ትችያለሽ እንዴ No How old are you 4 Mashallah. How was your day today? Good. You enjoy? You play? Which game you play? In water park. Mashallah. Play the Diabolis. Mashallah. Mashallah. What is your name? Tania. Tania. You play today? Yeah. You enjoy? Yeah. What you play? On the trampoline. Trampoline. Mashallah. You enjoy? Yeah. Mashallah. You want to for next year the same thing? Yeah. Inshallah. Shukran. Mashallah. Shukran. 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 Oh, mashallah. Muslimoch nan ya Allah baro chizlam ze yeri sala watadroch. Muslimoch nan ya Allah baro chizlam ze yeri sala watadroch. Muslimoch nan ya Allah baruch selam ze yeri sala watadroch Muslimoch nan ya Allah baruch selam ze yeri sala watadroch Assalamu alaikum wa rahmatullahi wa barakatuh Jamal. Alaikum salam wa rahmatullahi wa barakatuh. Jazakallah khair ngri tegenanyen ya firework ko kallaka no endo ndatakalai lelijoch zare betezegajjo program lai min tesemah yemidaw eski inshallah galatsa. Aw bismillahir rahmanir rahim. Bemejemera yeh be July bezi aynetu waqt lai eska August ballaw ye Amerikaw ibretaseb yetelayyu activityoch allu tinqisqasiyoch allu. Lijoch timirt bet tegenaynteu የትን ያለው ሰላም ሰላም የሚጣየቁበት ይሆነ ብዙ ምደረጃ በዚህ ወቅት ላይ ለኛ ሙስሊሙ ህብረተሰብ የት ሄድክ እንኳን ቢባል ብዙ ጊዜ አንዳንዱ የተለያዩ አለባሌ ቦታ ልጆቹ እንደሄዱበት የደበቀ ወይ ውስን ቦታ ያሳለፉ ልጆች ፊት ቀርበው በሙሉ ኮንፊደንስ እንዲህ ቦታ ነበርን ማለት አይችሉም አሁን ግን እንደዚህ ቻይነት እርስ በርሳችን ሁሉም የተያየ የተከባበረ ቢያንስ መጥፎ ነገሮች የማይደረጉባቸው ሁኔታዎች ባሉበት ሁሉም ተሰባስቦ ከየቦታው ላይ ግን መጥቶ እንዲህ አይነት ቦታ አሳልፎ ልጅ ወለት ምርት ቤት ሲሄድ የሚያስተላልፈው ነገር ለሌሎች ሁሉ ጥሩ ምሳሌ ነው የሚሆነው እንዲህ አይነት ቦታማ በሚቀጥለው ካንተም ጋር ነው ማሳልፈው እንዲሉ ነው የሚሆነው ስለዚህ ልጆቻችንን እንዲህ አይነት ቦታ እንዲያሳልፉ ቢያንስ ለረዱትና ይሄን ላስተባበሩ ወንድሞቻችን በድር ኢትዮጵያ በዚህ አይነት እንኳን ቢያንስ እኛን በየአመቱ አሰባስቦ ዑለማውን ከዑለማው ጋር ኡስታዙን ከኡስታዙ ጋር ተማሪውን የጣሊበል ዒልሙን ተማሪውን ከተማሪው ጋር ቤተሰብ ለቤተሰብ አንዳንድ ጊዜ ትዳር ሁሉ ተመስርቷል እዚው አካባቢ ተዋውቀው ተገናኝተው ልጆቻቸውን በድር ሁሉ ሰይመው በጣም ደስ የሚሉ ብዙ ነገሮች አሉ በዚህ ባለፉት 24 አመታት ውስጥ ማለት ነው በየኮሚኒቲው ተሰባስቦ በሚሰበሰበው ብር ለየኮሚኒቲው መስጊድ ተሰርቷል በአብዛኛው ቦታ ላይና ፈርስት ጅራን ጨምሮ ሰላም ፋውንዴሽን አትላንታ መስጂድ ሲያትል እንደነዚህ አይነት በጣም እርሾ የሆኑ ትላልቅ የሆኑ በጣም ስራዎች በዚሁ በኮንቬንሽን ሰበብ የተሰበሰቡ ሰዎች ላይ በሚያዋጡት ብር ነው የተሰራው ስለዚህ እንዲህ አይነቱን መንቅስቃሴ ምናልባት የተለያዩ ጎደሎ ነገሮች እንኳን ቢኖሩት እነዛን ለማሻሻል የበለጠ ለማስተካከል በሚዲያ ግን ይሄን የበለጠ በማጠናከር ሁላችንም ለነረባረብ የሚገባው ኢንሻአላህ ሽክራና ያው ከዘን ጉፉ ረሃችን ሰላም ፍትህ እንዳናብር ነገፊት ሁነታችን የለዋጫ መንገዳችን ብርሃን ብቻ ቁርአን ኪዳን የተሳሰርን
በአንድነት ዜማ የተበሰር በሸሃዳ ይዘን ኪዳን ባንተውነት ለመዳ የማንዞልም የማንበድል ከፍትልቅ የማንጎድ የድጉዳ የዝነት አርማ የስነ ምግባራው ድማ የአገር ፍቅር መስፈሪያ መከበሪያ ነን መታፈሪያ የሁለት ሂጅራ ባለቤት ሀበሻ ያአላህ በረከት على الداعي بإيماني على الإسلام رباني سأعلي رايتي دوما سأعلي رايتي دوما وأحمي صف إخواني وأحمي صف إخواني على الداعي بإيماني على الإسلام رباني سأعلي رايتي دوما سأعلي رايتي دوما وأحمي صف إخواني وأحمي صف إخواني مسلموش نن يا الله باروش سلام زن يري صلاة وتادروش مسلموش نن يا الله باروش سلام زن يري صلاة وتادروش ያንድነትን ማይናድ ኃይሉን የሁዋውን የላቀውሉ ማንበንደበቱ